የሰው ልጅ ዝንጀሮ መሰል ከሆኑ ዝርያዎች ረጅም ጊዜ በፈጀለውጥ ወይም ዝግመተ ለውጥ በተባለ ሂደት መጣ ወይም ተፈጠረ የሚለው የሐሰት ምርት አሁን ላይ በአገራችንም ጭምር ባሉት ትምህርት ቤቶች ከህፃናት እስከ አዋቂ የሚሰጥ የሐሰት ምርት መሆኑ እሙን ነው። ነገር ግን ይህ የሐሰት ምርት ምን ያህል እውነተኛ ነው? ልክ ነው ወይስ ሐሰተኛ ነው ብለን መመርመር የኛው የሰሚዎቹ ፋንታና ግዴታ ነው። ነገር ግን ይህን ዝግመተ ለውጥ የተባለውን ሐሰተኛ የስነ ተፈጥሮ ትምህርት ለዚህ ምድር ማን አስተዋወቀ ስንል አንድን ሰው እናገኛለን። ቻርለስ ሮበርት ዳርዊን። ሰላም ጤና ይስጥልን ክብራን ተመልካቾቼ፣ አሁን ያላችሁት በላባ ኢትዮጵያ ነው። በዚህ ቻናል የተለያዩ አስገራሚ፣ አስደናቂ፣ አዝናኝ እንዲሁም ትምህርታዊና ታሪካዊ ይዘት ያላቸውን ቪዲዮዎች ያገኙበታል። ታዲያ በየጊዜው የምንለቃቸውን የተለያዩ ማህበራዊ፣ አዝናኝና ታሪካዊ ይዘት ያላቸውን ቪዲዮዎች ይደርሳችሁ ዘንድ የሰብስክራይብ ምልክቱን በመንካት የደወል ምልክቷን በትጫኑ ከምንለቃቸው ቪዲዮዎች አንድም አያመልጣችሁም። ቪዲዮን ከወደዳችሁት ላይክ በማድረግ አሳውቁን። ሐሳብ አስተያየት ካላችሁ ደግሞ ጉድለታችንን ለመሙላትና ማስተካከል ያሉብንን ችግሮች ለማወቅ ይረዱናልና ሐሳብና አስተያየታችሁን በኮመንት መስጫ ሳጥን ውስጥ ገብታችሁ ብታሰፍሩልን ይደርሰናል። ወደ ቪዲዮው። ቻርለስ ሮበርት ዳርዊን ይባላል። የዝግመተ ለውጥ ጽንሰ ሐሳብ መስራችና አስፋፊ። ይህ ዳርዊን የተባለው ሰው እንደ አውሮፓውያን የዘመን አቆጣጠር በፌብራሪ 12 1809 ዓ.ም በእንግሊዝ ሽሪስበሪ በተባለ ስፍራ የተወለደ ሲሆን ይህም ሰው ታዋቂነትን ያገኘውና ስሙም ገኖ የወጣው The Scientific Theory of Evolution by Natural Selection ወይም በዝግመተ ለውጥ ጽንሰ ሐሳብ ነው። ዳርዊን የተወለደው ሮበርት ዋሪን ዳርዊን ከተባለ የማህበራዊ ዶክተር ከነበረ አባቱና ሱዛና ዌጅውድ ከተባለች እናቱ በእንግሊዝ ሀገር ሲሆን የዳርዊን እናት የሞተችው ገና የ8 ዓመት ህፃን ሳለ ነበር። ከእናቱ ሞት በኋላ በሶስት ታላላቅ እህቶች ውጭ አደገ። አባቱም በስራው ዶክተር ነበርና የአባቱ አስደናቂ የህክምና ምልከታዎች ስለ ሰው ልጅ ስነ ልቦና አስተማሩት። ያም ቢሆን ግን ሮበርት ቻርለስ ዳርዊን የጽሑፍ ትምህርትን አይወድም ነበርና ከ1818 እስከ 1825 የተማረበትን አንጀልካን ሽሪስበር የተባለውን ትምህርት ቤት አይወደውም፣ ይጠላው ነበር። በኋላ ላይም ሮበርት ቻርለስ ዳርዊን 16 ዓመት ሲሞላው ፍላጎት ሁሉ ጨዋታ ላይ ብቻ ስለነበር አባቱ ህክምናን እንዲማር ወደ ኤዲንበርግ ዩኒቨርሲቲ ላከው። በዛም ለሁለት ዓመታት ያህል ነበር የተማረው። በኋላ ላይም ዳርዊን እንደተናገረው በኤዲንበርግ የተማረው ትምህርት በጣም ጥቂት እንደነበርም ተናግሯል። ከዛም በነበረበት ዩኒቨርሲቲ የተማሪ ማህበራት ነጻ ሐሳቢዎች ወይም ፍሪቲንከርስ የሚባሉት የሰው ልጅ የፊት አካልን መለኮታዊ ንድፍ ሲክዱና እንስሳት ሁሉንም የሰው ልጅ የአእምሮ ችሎታዎች እንደሚጋሩ ሲከራከሩ ይሰማል። እሱም በሰው ልጅ መለኮታዊ አፈጣጠር ላይ ጥርጣሬ እያደረበት ይመጣል። ከፈረንሳይ አብዮት በኋላ ወግ አጥባቂ በነበሩት 10 ዓመታት ፍቅረ ንዋይ እንደ ውድቀት ተደርጎ ስለተቆጠረ የቁስ አእምሮ ውጤት የሆኑ ንግግሮች በይፋ ሳንሱር ተደርገው ነበር። የተዛባና አፈንጋጭ ምልከታዎችን መያዝም ቅጣት እንደሚያስከትል ዳርዊን ይመለከት ነበር። ቻርለስ ሮበርት ዳርዊን በተፈጥሮ ላይ በነበረው ፍላጎት በኤዲንበርግ ዩኒቨርሲቲ የነበረውን የህክምና ትምህርቱን ችላ እንዲል አደረገው። ይልቁንም በባህር ውስጥ ስላሉ ተዋሲያን እንዲመረመር አነሳሳው። በኋላ ላይም በካምብሪጅ ዩኒቨርሲቲ ያሉ ጥናቶች ለተፈጥሮ ሳይንስ ያለውን ፍቅር የበለጠ እያናሩበት መጡ። ከዛም በኤችኤምኤስ ቢግል የአምስት ዓመት ጉዞ ቻርለስ ዳርዊን የቻርለስ ሌሌን አዝጋሚ የጂኦሎጂያዊ ለውጥ ጽንሰ ሐሳብን የሚደግፍ ታዋቂ የጂኦሎጂ ባለሙያ ሆነ። ከዛም በጉዞ ወቅት የጻፈው ጽሑፍ እያደገ መጥቶ ስለ ጉዞ የጻፈው ጽሑፍ ታዋቂ ጸሐፊ እንዲሆን አደረገው። ያም የመጀመሪያው የክህደት ጉዞ መጀመሪያ ሆነ። በኋላ ላይም ቻርለስ ሮበርት ዳርዊን በጉዞ ወቅት በሰበሰባቸው የዱር እንስሳትና ቅሪተ አካላት መልክዓ ምድራዊ ስርጭት ግራ ተጋብቶ ዳርዊን ዝርዝር ምርመራዎችን ማድረግ ጀመረ። እናም በ1838 ዓ.ም የተፈጥሮ ምርጫ የተሰኘ ንድፈ ሐሳቡን ጸነሰ። ይህንንም ሐሳቡን ከብዙ የተፈጥሮ ባለሙያዎች ጋር ተወያየበት። ነገር ግን ሰፊ ምርምርን ለማድረግ ፈለገና ለጂኦሎጂ ስራው ቅድሚያ ሰጠ። በ1858 ዓ.ም ቻርለስ ዳርዊን ንድፈ ሐሳቡን በመጻፍ ላይ ሳለ ከአልፍሬድ ሩሴል ዋላክ የእሱን ሐሳብ የሚደግፍ ጽሑፍ ይደርሰዋል። ይህንን መሠረት አድርጎ ጽሑፋቸውን አቀናጅተው ሁለቱም ንድፈ ሐሳባቸውን አሳተሙ። ከዚህም በኋላ ቻርለስ ዳርዊን ፀረ-ሀይማኖት ትምህርቱን ማስተማርና ማስፋፋት ቀጠለ። ዝግመተ ለውጥ የሚለው የሰው ልጅ ከሌላ የእንስሳት ዝርያ ረጅም የጊዜን በፈጀ የጊዜ ሂደት መጣ የሚለው የሐሰት ትምህርቱም በብዙ ሊቃን ዘንድ ተቀባይነትን ያገኘ የሰው ልጅ ጥንታዊ አመጣጥ ሆነ። ይህ
ኢቮሉሽን ወይም ዝግመተ ለውጥ ምን ማለት ነው ብለን ስንመለከት በባዮሎጂ ዝግመተ ለውጥ ማለት በበርካታ ትውልዶች ላይ የአንድ ዝርያ ባህሪዎች ለውጥ ነው። ይህም በተፈጥሮ ምርጫ ሂደት ላይ የተመሰረተ ነው። የዝግመተ ለውጥ ጽንሰ ሐሳብ ሁሉም ዝርያዎች ተያያዥነት አላቸው የሚል ሲሆን በጊዜ ሂደትም ቀስ በቀስ ይለወጣሉ። በተጨማሪም ዝግመተ ለውጥ በጄኔቲክ ልዩነት ላይ የተመሰረተ ነው። በአንድ ሰው አካላዊ ባህሪ ላይ ተጽዕኖን የሚያሳድር ነው። ከነዚህም ባህሪዎች መካከል ለአንዳንዱ ይህ ባህሪ ሊጠቅም የሚችል ሲሆን ይህንንም ወደ ዘሮቻቸው ማስተላለፍ ይችላሉ የሚል ሐሳብ ሲኖረው፣ ነገር ግን ይህ ጽንሰ ሐሳብ ዳርዊን እንደተወ ሳይሆን የቀረው ከዛ በኋላ ሞደርን ኢቮሉሽን በመባል በኒውን ዳርዊኒዝም ተሻሽሎ ቀርበዋል። በተጨማሪም አብዛኛዎቹ የቻርለስ ዳርዊን ጽንሰ ሐሳቦች በአሁኑ ሰዓት በሌላ በተሻሉ ጽንሰ ሐሳቦች የተተኩና አንዳንዶቹም እንደ ሳይንሱ ተሻሽሎ የቀረቡ ናቸው። ነገር ግን ይህ የቻርለስ ዳርዊን አስተምሮ መልኩን በመጠኑም ቢሆን ቀየር አድርጎና በሳይንሱ ማባባል ዲስፕሩቭድ የተደረገ ቢሆንም ነገር ግን ሙሉ በሙሉ ሳይሆን የተተወው በዛው በዳርዊን ሐሳቦች ላይ መሻሻል ተደርጎበት የበለጠ ጉልምሱ መጣ እንጂ ፈጣሪ የለም የሚለውን አስተምሮ አላስቀሩትም። ቢሆንም ግን በዚህ ጉዳይ ላይ ጥናትና ምርምር የሚያደርጉ ሰዎች ምንም እንኳን ቢመራመሩም ትክክለኛውን የፍጥረታት መነሻ ማወቅ አልተቻላቸውምና አንዳንዶቹ በግልጽ ፈጣሪ ፈጠረ ብሎ ባያስቀምጡም አንድ ልዕለ ተፈጥሮ ወይም ሱፐርናቹራል ኃይል እንዳለ ወደ ማመኑ እያዳዳቸው ነው። ነገር ግን ምንንም ነገር ከመቀበላችን በፊትና ከማስተማራችን በፊት ስለምንድን ነው የማስተምረው፣ ምንድን ነው ለማስተላለፍ እየሞከርኩ ያለሁት፣ እውነት ነው ወይስ ሐሰት ነው ብለን የራሳችንን ጊዜ ወስደን መመራመር መቻል ይጠበቅብናል። ክቡራን ተመልካቾቼ ለዛሬ በቻርለስ ሮበርት ዳርዊን ግለ ሕይወት ዙሪያና ስለሱም የክህደት አስተምሮች የቃኘሁበትና የዳሰስኩበት ቪዲዮ ይህን ይመስል ነበር። ቪዲዮን ከወደዳችሁት ላይክ በማድረግ አሳውቁን። ይህን ቪዲዮም ይጠቅማችኋል ብላችሁ ላሰባችሁ ሰዎች ሁሉም ሼር በማድረግ አጋርነታችሁን አሳዩን። ይህን የመሰሉና ሌሎችንም በርካታ በየጊዜ የምንለቃቸውን አስተማሪ፣ አዝናኝ፣ አስደናቂ እንዲሁም አስገራሚ የሆኑ ቪዲዮዎች ይደርሳችሁ ዘንድም የሰብስክራይብ ምልክቱን በመንካት የዶል ምልክቷን ይጫኑ። ይህ ይጨመር፣ ይህ ይቀነስ፣ ይህ መስተካከል አለበት ካላችሁም በሐሳብ መስጫ ሳጥን ውስጥ በመግባት ሐሳብ አስተያየታችሁን ብታሰፍሩልን ይደርሰናል። በቀጣይ ቪዲዮ እስክንገናኝ ቸር ያቆየን። አበቃው።